Thank you.
Yeah.
እሺ የእግዚአብሔር ልጆች ለአባቶቻችን ለሊቃውንት እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። እስኪ ልበላችሁ እግዚአብሔር አመስግኑ። በእውነት እኚህ አባቶቻችን ባይኖሩ ኖሮ ዛሬ ቅዳሴ መቀደስ፣ ልጆቻችንን ክርስትና ማስነሳት አይቻልም ነበር። ከእኛ ጋር አባቶቻችን እንዲህ አምረው ደምቀው ወጥተው እኛን በመባረክ በመካከላችን እግዚአብሔር ያለ ያስነሳልን የዘመናችን ሙሴና አሮን ናቸው። በእውነት የዘመናችን ካህናት ናቸው። እግዚአብሔር አምላካችን ለአባቶቻችን ረጅም እድሜና ጤና ይስጥልን። የእግዚአብሔር ቤተሰቦች በመካከላችሁ ጠዋፍ እየዞረ ነው። ዛሬ የምን ቀን ነው?
አቤት የመስቀሉን ብርሃን የምናይበት ቀን ነው። ስለዚህ ሁላችሁም ጠዋፍ ያልገዛ ማንም ሰው እንዳይኖር፣ ይህንን ጠዋፍ ስትገዙ ደግሞ የህንፃ ሰሪ ኮሚቴ ስማችሁን እየመዘገበ የሚሰጣችሁ ጣሳ አለ። ይህ ጣሳ ከባስም ይሁን ከታክሲም ይሁን ከኩብዝም ይሁን ከምንም የምታገኟትን መልስ ለዚህ ለአጋዕዝተ ዓለም ለስላሴ ቤት መስሪያ ነው። ይህ ቤት ደግሞ የኔና የእናንተ ሰማያዊ ቤታችን ነው። በዚህ በበረሃ ላይ የለመለመ በበረሃ ላይ የመነጨ እውነተኛ የህይወት ምንጭ የዘላለም ቤታችን ነውና ጠዋፉንም እየገዛችሁ አሳውንም እየተቀበላችሁ የምታገኟትን እዛ ውስጥ እየከተታችሁ ይህን ቤተ ክርስቲያን ለፍጻሜ እንድታበቁ ጥሬን አስተላልፋለሁ። በመካከላችሁ ደግሞ ጥላ ይዞራል። ይህ የሚዞረው ጥላ ለቤተ ክርስቲያኑ ለህንፃ ማሰሪያ ነው። አስተዋጽኦ እንድታደርጉ ጥሪያችን እናስተላልፋለን። ከዚህ ከሰንበት ትምህርት ቤቱ ወረብ በኋላ በአጠቃላይ ስለ ህንፃው የምንነጋገርበት የምንወያይበት፣ እንዲሁም ደግሞ ያለበትን የደረሰበትን ደረጃ ከእኛ ወደ እናንተ የምትሰሙበት ይሆናልና ዝግጅት እንድታደርጉ ጥሬን አስተላልፋለሁ። የእግዚአብሔር ልጆች ጠዋፉን እየገዛችሁ ጣሳውንም እየተቀበላችሁ እንድትቆዩ በድጋሚ ጥሬን አስተላልፋለሁ።
እግዚአብሔርን አመስግኑ። በእውነት መስቀል አደባባይ ያለን እስኪመስለን ድረስ ይህንን እግዚአብሔር አድርጓል። የባረከን እግዚአብሔር የተመሰገነ ይሁን። ደስ ይበላችሁ ምእመናን፣ እስኪ ልብ በሉና እግዚአብሔርን አመስግኑ። መስቀል ምናችን ነው? መስቀል አረ ጮክ በሉ። መስቀል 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 ኃይላችን ነው በሉ። መስቀል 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 አይሁድ